بسم آب وولد ومنفس قدوس هادو أملاك أمين تدتشو نا تكبراتشو بسماية سفرا بمنفساوي بركات إكزافير يباركاتشو ودلجون ستو قدنجل ببرت تولدو بس المسكال انديو تسكلو ودا بدلاتشو نكفل اللاتشو مداني تيون اللاتشو نفسو اللبقوتشو يمسات الرنيا اللاتشو نانتن بقوتشو ناتشو اللاتشو እንደምን አላችሁ እንደምን ቆያችሁ ሰላሙ ሁላችሁ ሰላሙ በቤታችሁ ይደር እግዚአብሔር ልጆች እግዚአብሔር ቃል የመንገዳችን ብርሃን ነው በኢሳይያስ 35 ቁጥር 3 ላይ የደከሙትን እጆች አበርቱ ይላሉትንም ጉልበቶች አጽኑ ይላል እግዚአብሔር ቃል የሚያዘው ይሄንን ነው ሰዎች መጽናናት ይፈልጋሉ ድጋፍ ይፈልጋሉ አለንታ ይፈልጋሉ የሰው ልጆች ድጋፍ ሲያጡ ኃይል ሲያጡ ምግብ ሲያጡ ይደክማሉ መንፈስ ሲደክም ደግሞ የሰው ልጅ በስጋና በደም እንጀራ ብቻ አይቆምም ስለዚህ የሰው ልጅ መንፈስ መደገፍ አለበት ሰው ሲባል ይሄን ከመሰማ ወንድሜ ይሄን ከመሰሚው እቴ ጀምሮ ያለውላችንን እኛ እና ደግሞ ቤተሰቦቻችን ልጆቻችን ጓደኞቻችን ሁሉ የዚህ የአምላካዊ በረከት ተካፋዮች መሆን ይገባናል ምክንያቱም እጆቻችን የሚደክሙባቸው ጊዜያቶች አሉ ሰርተን የሚደክመን ምንድነው ለኑሮ የለፋው ደከምኩ ምንድነው ጥቅሜ ብለን መቀመጥ ትርፊም እንደሆነ ወይም ደግሞ አለመስራት ጥቅም እንደሆነ አስበን መስራትን የተውን ሰዎች አለን ረዳሁኝ አገዝኩኝ ለሰው ኖርኩኝ ከዚህ በኋላ ምንድነው የኔ ኑሮ ብለን እርግፍ አርገን የሰውን ነገር ስርቆቻቸውን ዘክተን እጆቻችን ጉልበታችን ደክመው የተቀመጠን በጣም ብዙ ሰዎች አለን ይሄንን ደግሞ ተው የሚለን የለም ሰይጣንን በጆሮችን በርቱ ነው የሚለን ቀጥሉ ነው የሚለው ሰው እንደው ክፉ ነው በደራ አይመልስም ይላል ያድራክቱን ነገር ያሳሰበ ያጣኩትን ያስቆጠረ የበለጠ ሽባ ያደርጋቸዋል እግዚአብሔር ልጆች ስለዚህ የደከሙት እጆች ይበረታሉ የደከሙት እጆች የበረቱት እጆች ደክመው ይቀራሉ በብዙ ነገር እጆቻችሁን ምታነሱ ለሀገራችሁ ለቤተክርስቲያናችሁ ቀድማችሁ እጃችሁን አስታችሁ ምትመጡ ከመታየትና ከመሰሙት የተነሳ ደክማችሁ ጆቻችሁን የተሰበሰባችሁ ሰዎች አላችሁ እንግዲህ ከዚህ አይነት ድካም ውጪ የሆነ ሰው የለም ይሄን ከመሰማ እኛ ብቻም አይደለንም ልጆቻችንም እንዲሁ ይደክማሉ የራሳቸውን ግብር የራሳቸውን እግዚአብሔር ሰጣቸውን ግብር ተልኮ እናንተ ቤት ሲኖሩ መማር አለባቸው ማጥናት አለባቸው ስለ ህይወት የተሻለ ግንዛቤ እንዲኖራቸው ማንበብ አለባቸው መጸለይ አለባቸው ግን ይደክማሉ እነሱ ልጆቻቸው በተተው ሳይሆን ደክመው ታያቸው አላችሁ ግን እነዚህን ይሄን ድካም ብናሸንፈው የበለጠ በማድከም አይደለም አያችሁ መንፈስ ቅዱስ ቢያስተምረን የደከሙትን እጆች አበርቱ ነው የሚለው በማበርታት ነው እናንተ እንኳን በሚያጽናና እግዚአብሔር ቃል ስትጎበኙ እንዴት እንደምትበረቱ ታያላችሁ ያስጨነቃችሁ ያስፈራራችሁ ያዋረዳችሁ ከሚናገራችሁ ሰባኪ ልቅ መንፈሳችሁን ያረጋጋ የህይወታችሁን ድክመት አሳይቶ ወደ መስተካከል የሚያመጣችሁን ትመርጣላችሁ ያኛው ሲያደክማችሁ ይሄኛው ያበረታችኋል ያኛው በቁጣ የእግዚአብሔርን ፍቅር ምረትና በጎድል ማሳየትቶ ኃይሉን ብቻ ሲያሳያችሁ ይሄኛው ደግሞ እግዚአብሔርን ምረትና ጽናኝነት ያሳያችሁ የትኛውንም የሚያበረታችሁ ስለዚህ የደከሙ እጆች የላሉ ጉልበቶች እንዲበረቱ እናንተም በእግዚአብሔር ቃል እንድትበረቱ የደከማችሁ ደግሞ ሌሎችንም ቤተሰቦቻችሁንም እንድታበረቱ ይገባል ሰው በውጊያ ውስጥ ነው ያለው መንፈሳዊ ዓለም አለ የሚወጋው ልጆቻችንም ጭምር ነው ቤተሰቦቻችንም ጭምር የተዳራጋራችንም ጭምር ነው ደና ምንለው ሰው በሆነ ነገር ውስጥ ቃት ውስጥ ወርቆ ታገኙታላችሁ ጉልበቱ ደክሞ ታገኙታላችሁ የሆነ የታማኝነት ጉልበቱ የጥንካሬ ጉልበቱ
የመቻል ጉልበቱ ደግሞ ታገኙታላችሁ። ጎበዝ የምትሉት ታጋሽ የምትሉት የሥራ ኃላፊያችሁ አብሯችሁ ይሰራ ተቀይሮባችሁ ሌላ ሰው ሆኖ ብትጨጥጨት ሲል ታዩታላችሁ። እነዚህ ነገሮች ሁሉ ሰው በወጊያ ውስጥ እንዳለ በብዙ ፈተና ውስጥ እንደሚያልፍ የሚያሳዩ ናቸው። እነዚህን ችግሮች ለማሸነፍ የበለጠ በቁጣ በኃይለኝነት ተሰባ መቁረጥ ድካማችንን ለማስተካከል የሚሞክሩ ሰዎች አሉ። መንፈስ ቅዱስ ግን የሚያሳየውን መንገድ ተመልከቱ። የደከሙት ንጆች አበርቱ። በመጀመሪያ በእግዚአብሔር ቃል፣ በእግዚአብሔር ተስፋ፣ በማይለወጥ ፍቅሩ፣ በዘላለም ታዳጊነቱ እናንተ ልትበረቱ ይገባል። ቅድም እንደተባለው የተሰጣችሁን ግብረ ተልእኮ የተሰጣችሁን ጸጋ አቁማችሁ በቃኝ፣ እኔ ሰው መታገስ በቃኝ፣ ሰው ማገዝ በቃኝ፣ ከሰው ጋር መኖር በቃኝ፣ አጠቃላይ የመንፈሳዊ ዓለም የህብረት ኑሮ ነው፣ ቤተሰብ ነው፣ ጓደኛ ነው፣ እንደዚህ የምናደርጋቸውን በጎ ነገሮች ትተን ቁጭ ብለን እጆቻችን ደክመን ቁጭ ያለን ሰዎች ተነስተን ልንሰራ ይገባል። መድከም ያለበት የኛ እጅ ነፍሳችን ከስጋችን ስትወጣ ብቻ ነው። እስከዛ ድረስ ግን እግዚአብሔር ለእኛ እየሰጠን ልዩ አገልግሎት ነው። አሁን የምናደርገው ነገር ማንም የማያደርገው ለምሳሌ ከሰዎች ጠብቃችሁ የማታገኙት እነዛ ሰዎች የዚህ ስጦታ ስራ የላቸውም። ስጦታ ደግሞ ለሌለው ነው የሚሰጠ። ሁሌ ላለው መስጠት አንድ ነገር ቢሆንም ግን ለሌለው ነው ብዙ ስጦታ መስጠት የሚባል። ጽድቅም የሚባለው መፍሰስ ምንጭ መሆን ማለት ነው። ለሌለው ወይም ለጎደለው ማድረግ ነው። እግዚአብሔርም ቃል ከሚሰጥ ይልቅ የሚቀበል ብዙ ነው። መስጠት ገንዘብ መስጠት ብቻም ሳይሆን አጠቃላይ አገልግሎትን፣ ፍቅርን፣ መታገስን፣ ማስታረቅን፣ በጎነትን ይህን ነገር በማድረግ ለሰው ጠቃሚ ሆኖ መቆም። ይህንን እያደረግን ኖረን የሆነ ጊዜ ግን በአንድ ሰው ተጎድተን በጎ ነገራችን ርግፍ አድርገን መተው የለብንም። ምክንያቱም የደከሙ እጆቻችን ሊበረቱ ይገባል። እንደገና ደግሞ እኛ አጠገብ እንዲሁ ደክመው የምናያቸው ሰዎች አሉ። ቅድም እንዳልኩት ከታማኝነታቸው፣ ከጽናታቸው፣ ከትዕግስታቸው ልጆቻችን ከጥናታቸው ከቤት ትጋታቸው ደክመው ስናያቸው ልናበረታቸው የሚገባው የበለጠ አቅም ልንሰጣቸው ነው። እየተቆጣን እየተበሳጨን ስሜታችን መራር እየሆነ እነሱን ማቅናት አንችልም። በእሱ መንገድ አይደለም መንፈስ ቅዱስ እንድንሰራ የሚመክረን። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። በቃ ሰው በመንገዱ አብሯችሁ የሚኖር ሰው ሲላላ ጉልበቱ ማበርታት፣ እናንተም ለጉልበቱ ሲደክም በእግዚአብሔር ቃል መበርታት አለባችሁ። አንድ ነገር እዚህ ጋር አያይዤ ነገራችሁ የምፈልገው ምንድን ነው፣ አንዳንዴ ቀጥታ ከህይወታችን ጋር የሚገናኝ ምርት ሲመጣ ይገርማል። የኔን ህይወት ይመስላል ይሄ ነገር እያለን ተገርምን ማለፍ የለብንም። እንደዚህ አይነት ንግግር በእግዚአብሔር ንግግር ላይ መዘበት ይባላል። እግዚአብሔር ከአንቺ ውጭ ሌላ ምንም ዓላማ የለውም። ከአንተ ውጭ ከኔ ውጭ ጆሮአችን ሲከፈቱ ቀጥታ እግዚአብሔር እኔን እንደሚናገረኝ አመኘ ነው የምሰማው። አይደለም ሌላ ሰው ሰባኪ ተናግሮ ራሴ የምናገረውን ትምህርቱን ዘግቼ ለራሴ እንደሆነ ለራሴ ወን አድርጌ ነው የማዳምጠው። በፍጹም ሶስተኛ ወገን ሆኜ አላዳምጥም። እንደዚህ ነው፣ እናንተም ሶስተኛ ወገን አትሆኑ። ቀጥታ እኛን የሚመለከት ጉዳይ እየተናገረ እግዚአብሔር እኛን የሚመስል ነገር ይናገራል። ይገርማል እኮ ብሎ ማለፍ ደግሞ እንዳይናገረን መከልከል ነው። እኛን ፈልጎ መጥቷል። ሰዎች ነን፣ ጆሮ አለን፣ ስሜት አለን፣ አይምሮ አለን። ነገሩ ከእኛ ጋር የተገናኘ ነው። ልንበረታ የሚገባንን ነገር ሲነገረን እኔን የሚመስል ታሪክ ነው ሰባኪ የተናገሩ ብለን ጣል አድርገን ካለፍ ነው ነገ እኛን እግዚአብሔር መናገር ያቆማል። ምክንያቱም የማይሰሙትን የሚናገር ሞኝ አምላክ አይደለም እግዚአብሔር። ሁልጊዜም ቢሆን ሲናገረን በተናገረ ልክ እግዚአብሔር በህይወታችን አንድ ድንጋይ እያስቀመጠ መሆኑን ማወቅ አለብን። እየገነባን ነው። ዛሬ በአንዱ ሽ ስንለው ነገ በሌላው፣ ነገ በሌላው ሽ ስንለው ተነገ ወዲያ በሌላው፣ የላላው ጉልበታችን እየበረታ ይመጣል። እንደዛ ደግሞ ከሆነ እግዚአብሔር በትዕግስት የሚያስተምር ከሆነ እኛም ደግሞ የምናስተምራቸውን በትዕግስት ማስተማር፣ የምናሳድጋቸው ልጆች በትዕግስት ማሳደግ፣ ዛሬ መክሬው አልሰማም ብለን ነገ ሌላ መጥፎ ቅጣት ውስጥ መጣል ወይም ጠልቶ መቀመጥ ልክ አይደለም። እግዚአብሔር እንደዚህ አይደለም እኛን የሚያሳድገን። ጉልበቶች እስኪበረቱ ድረስ ድጋፍ ማድረግ፣ እንዲበረቱ ማጽናት ይገባል። ፈሪ ልብ ላላቸው እንሆ አምላካችሁ በቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ አትፍሩ በሏቸው። አሁን የምትፈሩ ደግሞ ምን ፈራ ደግሞ ሰዎች አለን። ከዚህ ቀደም ተምረናል ፍርሃት መንፈስ እንደሆነ
من بسيط تقات عندهن تنشتو كم جت تنشتو سو لي فرع إشلال النا زنبلو وقع سير رجع قاندي نور يهدر قال نعم فراتو سلز يفرات منفس سياتكان النزاس ووتش يفرات منفس سياتكاتشو يفرات منفس سيور كباتشو إخزابيري بكلام لكنو هذا قباتشو قومو عندي فرو مادر قاتشول كأنبون متو متعلي ميشلام لكنو عطفرو نو ميلان عطفرو نهات أقباتشو نين رموني بكلام لكنين بكل ميلو اللي من أنا الساو تقلات فرهات بوستاتشن ميلكو ندي بكلا سلامي فرلقنو ميتشوت ندناتا سلام ندناتا انكلف ندناتا تاقو ساقلا ندننور بفرهات بچات سقايتا ندننور سلامي فرلقنو تقلات سلوهونا سقايتشنو لسو مغبو مدد سلزيك زيابي الدمو لي بكلا ويمت علمات عطفوني بكلا لاتشوالو تقلاتاتشون ميلا انگری خزایر بزیل کیسه وچن لبسی دگف ایران لوچوچن سیابرتا یه دکه مکبوتوچن سیاز آنا این میفروست وچن لبچون سیابرتا سبوش تین نیوتیونی متعلو آن ایا چو منی لالو تیتون سیاسایی زی خزایر کالی متعلو تیت بزنم گزی یه برو چینو چکفه تعلو یک گله تعلو یه دنگ وروچن دورو چکفه تعلو خزایر بما أننا تو سوتش كاسيدر سوتش عينو شافش يتكلم بدل بزو سوتش بخزيابير كارسيس نانو عينو شافش وتكفته وال خزيابير ما يتكلم وال إنه زنبلو بالمار سامل كوتينه برو عملك هتشون عينو شافش وتكفته ويجو تيم بدل لك خزيابير كربينا ويلال لك يردن علني روكنا وسلو لك سواد كبينو مسترين جبنين لك يا وقال جورو چاچو بتامی کفتار یه مس مات عبیتی تاچو چمران بگذاری کال مدت مات چمران چی سعوتی گا باچوال چی نگرچو یگا باچوال یه مس مان اتایل نو بگذاری سیات نان نا بگذاری بام سراغ کال سیمت آ صوت اینجا یونی مدت یعنی اینم به باقلو تاچن بزو فریم ما آنبن بیه ماسبو یه بار لفوتون هایم تا تصدیق میگم با ویول سبکت حزبون سلام سلاگر کردن فزز زیال حزب نه مرتنو واب زاینچ برگد سوکستاتون دیم ملز یه نور من گذاشتن دیتاو فرتو نیست تکاکل هونوی هونال یه من فس بر تات کالا گنج سک سوگدن دیت آن نالی بالی چلان زیابیرن کالا کالت ملکتاو اندیت تقلب کردنی بادی چلان. خزایر فکر نو. خزایر ساعت نو. گن خزایر فکر. سو خزایر ساعت نو کمی رو آدلم مجمع مرالب. خزایر فکر نو کمی رو مجمع مرالب. بس میکات میبلاو ساعت میبلاو. یه لام نمتن دفعه نو. سایمونم بسلام می نورس وچنو کو اسکفر دکان درس منم مارگات چو. گن اخیابیر مزنا ناملاک مونون هارا قلوس یه راینا یه مزنا نات عملاک نمیلار اخیابیر سیگلز سعی بخیابیر چیز نانا بخالوسی چیز نانا گلبه تو چوسی برات تو دو چوسی سانه کرو فراتوسی وگید اینو چاچو کفتارو سوال چوچ اخیابیر نادانی نت اخیابیر مگنیت یه ملک کتارو عقالی تبالت چی یابراهام باره یساره باره به براها است جابر نکو یا یه چو یه زن نمیتونه تفتات فتانو یه وقت چو نمیتوان گلام تانو بگی بساره بساره لیه مسالم یه کو کتات نبر میتابه و جابر گن ساران من عقارم به مدرب راسی اگه نت تلجش تلک هزبی هنال تمرشی وده مبتشی جی تمرشی عیزوش سیلات یال تبکه چون فردن بر میگباد عطفتا کنی و تاچو کوبل ل. گن خزایر سازن آن تقرمچ. ایل روی آلچ یه گنج ناملا کیو. یه مسدانه تو هایل اینو چون کفتالات. دمو جورو چون جمر کفتالات. بسارا به تصور آگار انجرای نیو بلند برند سراو نوری انجرای و کاینی باره نیم گدی تاینو بلند برند سراو هنگن یا ملاکن عید دم سمتالج عینو چوام ملاک هی تو آلن نه
ليلا سوي تونالج تكير عليك جوات تونالج كذا ولا عقاد بدلت جميل عليين ما أنا أتون دي سويت عندما استكاك لياتو عند ساكونة نعم جو تشتين بيت سويت تشتين بنياسلت أنصر على سويت يازن عنا لنسراتو يقبل يا برتان كتاتشن ديتاتشن كفولو جراتشن أسفرين نتاتشن دينغوت سويتشن اللي فترة كلا من ميام لنا يثرقا كوس سويتشن عن ميودنو سويتشن ميام تاو جيت أكذابير إنيام باستر أدرد بترك سناستر أدرن عينو تشاتشي كفتها لويالو يردالو جو تشاتشن جو راتشي كفتها بنا أنت يرخ الرهينا يمازنا نات تكساس ب بمازنا ناتشو دقاف هل جو تشاتشو جو راتشي كفتها يه بات عمدين كنقار نكذابير لجوش يدنقوا روتشم جروتش كفتالو بزين غزي انكاسا بدبي داقو يزلال ايدي دام بلاص يزمرال انكاسا ايونلني مياله اندو يسوس اندو بقالت يتبالا سو تستكاكلو باغزابير منفس سكارون تتو هيشاون تتو امصون تتو طبون تتو سيت يوند سيت ونو مينور بطام بزوال ونجيل يسبر سيتو بكازي ركساتو وتا دربابا غير متفراسيتونا متنور بطام بسيتال انكاساو مزلل تشوال اغزابير اطنانتوت اندمي داقو نو يزللو ميزللو دمو دس بلوت نو دس بلوت اياچو يديدا ملاس يزمرال تناغرو ماك ديدا سو كوال تاقالاچو تناغرو ماك زمبرو ماك ادمي زمن سمتونجي زمبرو ماك بطام بزو ديدا حزبال ديدا كريستيانال እግዚአብሔርን ሲያገኘው ግን በማጽናናት ቀን አንደበቱ ይፈታል ይዘምራል በጣም ብዙ ትልቅ ሰዎች ጎንበስ ቀና ያሉ ሲዘምሩ ተነስተው ይዘምሩ አይታችሁ አታውቁም ቤተክርስቲያን ውስጥ ምን ነካቸው እስኪባል ድረስ አይተውት ነው አጽናንቷቸው ነው አንክቷቸው ነው በበጎነቱ አሸንፏቸው ነው እንዲህ ነው እግዚአብሔር ሲሰራ ማንንም ባይኖር አንድ ወንድም ይነግረኛል የአቤ ድንግል ልጅ የሚለው መዝሙር ሲሰሙናቴ ቡናም ተቁላ ምግብም ታብሰል ቆማ ነው ተዘምሮ ያሽበሽበች እሱና ምኝ አንድም ቀን አላፈርኩም ብላ ስለምታምን ስላየችው ለዚህ ነው ዲዳዎች ይዘምራሉ አይችልም የሚባሉ አንካሶች እንደሚዳቆ ይዘላሉ በመድረ በዳም በበረሃ ፈሳሽ ይፈልቃል እግዚአብሔር ሲያጽናና በመድረ በዳም ፈሳሽ ይፈልቃል ስስታሙ ደግ ይሆናል ንፉ ገንዘብ የሚወድ እግዚአብሔር ፍቅር ያቀልጣዋል መድረ በዳው ፈሳሽ ይሆናል መውደድ የማይችልም ወደድ ይችላል አይደለም ወዳጆቹን ጣላቶቹን የገዛ ቤተሰቦቹን እናት አባቱን እንደምቶቹን ወደድ ያቃተው ሰዋል ከዛ አልፎ ጣላቶቹ ጀምረ ሞተድ ምሽል ይሆናል ምድረ በዳው ምንጭ አፈልቃል ያፈሳል ደረቁ ይለመልማል በአጠቃላይ በእግዚአብሔር ማጽናናት ሰው እንዴት እንደሚሰራ ካያችሁ እኛም ደግሞ ቤታችንን መመራበት መንገድ በደንብ ማየት እንደሚገባን በዚህ ልንረዳ ይገባል የሰማነው በልቦናችን ጻፈልን እግዚአብሔር ቸርነት የመዳን ያለም ቸርነት የመቤቴ በረከት የበረከት ተበቃ አብሮን ይሁን ስለሰማችሁ እግዚአብሔር ይስማችሁ ቀሳሽ አሸናፊ ነኝ ሰላም